ፖስተር ምናምን ማለት እንትን የለንም አናገኘውም ታልታን አይደለም ይኖራቸው ደስ ይለናል ግን አይኑ ካን ካን ሰጣ የሆነ ዳሌ ስትል ከላይ ታጣለ ከላይ ይወጣ የሆነ ከባድ ሆኖብን ነው በቃ እግር ወርደን አይን ከፍተን አክቹአሊ ብዙ የሚቀቡ ሴቶችም እኔ በኔ ኤክስፒሪየንስ ቢያንስ ከመቶ ከሚቀቡ ሴቶች 90 ምናምን የሚሆኑት አያምርባቸው so when ልጅ like አጉል ልኩራስ ይሞክርና like actually ሳይፈልገኝ ሲቀር እንዴት ነው የሚለየው like እየኮራብኝ ነው like በደንብ አፕሮች እንዳደረገው ፍቅር እንዳሳየው ወይስ actually አይፈልገኝ የሚለው እንዴት ነው የሚለየው ይችላል ትንሽ ነገር አሁን በስልክ ተደውሎች ስራ ላይ ሆነሽ ይሆናል ምን ይሆናል ሊሆን ነገር አሳይመንት ቀርቶ ካላነሳሽ ደጋሚ አንተ ስደውል ለምሳሌ ሳግዛ ደውልን በቃ ቁፋለች አቁፋለች እሷ ሲሻላት ነው መተወራ ይሄ በጣም በሽታ ነው እኔ ቢታከሙት መከራ ሰላም እንዴት ናችሁ ደህና ናችሁ መተናል እንደተለመደው በድጋሚ ግን አትጋቡ ጋስት ናቸው እንግዶች ናቸው ፋሚሊ ስቲል ሾው የኛ አታስም አለ አለ የዛሬው ሾው ትንሽ ለየት ይላል ወረለም ማለት ሴቶች እኛ ሁሌ እንዲ አሉ ነው ግን ዛሬ ላይቭ ነው በቃ ሴቶችኛ መጠየቅ መፈልገው ወንዶች ሰብስበናል እንደን እንጠይቃቸዋለን እና ደግሞ ወንዶችን ወክለው ይመልሱልና አብራችሁን ቆዩ መጀመሪያ አራታቸውን አስተዋውቁልና እድሜያቸውንም ይናገሩልን ከምን እድሜ ተነስተው እንደሚመልሱም እንድታቆበም ይላል እኔ ዮማስርሻ አባላለሁ እድሜ 26 ነው የማሂ ታላቅ ወንድም ነኝ which is me በፍቃድ ታረቀኝ 27 አመቴ አብሮ አደግነ እሺ እኔ ደግሞ አህመድ ሐሰን እባላለሁ 22 አመቴ ታናሻቸው ነኝ ያ እኔ ማሂ ነኝ ሆስት ነኝ እኔም ልጅ ነኝ ሆስት ነኝ እሺ ንግባ እንግዲህ አናንዛዛዋ ሰላምታ ወደ ጉዳያችን ጥያቄያችን ንግባ እሺ እሺ እንቀጥላለን የመጀመሪያ ጥያቄ ከባዱን ጥያቄ ለኔ ነው የሰጠኝ ከቀጨቀጫው ከቀጨቀጫው ሸት ማን ይላል ሁሌ ሴክስ ስለ ሴክስ ታስባላችሁ ጥያቄው ግልጽ ነው አይደል በሚገባ እንደዛ ይመስላል ብዙ ሰዎች እንደዛ ይላሉ ግን ወንድ ልጅ የኔ የሚላትን ሴት ካገኘ ኢቭን የሚወዳትን ሴት ካገኘ ለሴክስ እንደማያስባት እኔ እንደዛ ነው እንትን ብለው ለህይወት ለላይፍ ለትዳር ቤተሰቡን ለመሰረት ጥሩ ኑሮ ለመኖር እንጂ ሴክስ የሚባል ነገር አምሮ ውስጥ አይመጣም የሚወዳት ሴት ከሆነች ግን የሆነ ጊዜያዊ የሆነ ስሜት አይቷት ወደዳት ለጊዜያዊ ነገር የሚፈልጋት ከሆነ ያኔ ለሴክስ ያስባታል ይያስ ቀጥል እሺ እኔ ያ ወይ ስለ ሴክስ ሁሉም ሰው ያስባል ብዬ ነው የማስበው ወንድ ብቻ ሳይሆን ሴቶችም ያስባሉ እሱ እንዳለው ለቁም ነገር ከሆነ ልጅቷን የምርም የወዳት ከሆነ ምናምን በሴክሹአሊ ላያት ይችላል ሜቢ ግን ወንድ እንጃ አብዛኛው በደንብ እናስባለን ብዬ ነው ስለ ሴክስ ያው 27 26 አመት ልጅ 13 ቀይ ያለ ለትዳሩ ይሄደን ስለሆነ አልፈና ይሄድ ነው አልፈና ነው ለዛ ነው አው በርግጥ እንደዛ ነው ምናልባት እድሜ ጉዳይም ሊሆን ይችላል በርግጥ ግን የሆነ እድሜ ለሚበቃህ ነገር አለ በርግጥ ስለ ሴክስ አናስብም ይያልኩኝ አይደለም ስለ ሴክስ ታስባለ ሲጀመር የሆነ ፍቅረኛህንም እኮ ያለህ ሴክስ ላይ ፋሪሽ ነገር እንደሆነ ስለምፈልግ ስለ ሴክሶቹ የሆነ ኢማጂኔሽን ኖርሃል ገብቷላ ግን የሆነ በቃ የሆነ ጊዜ አለው የሚያበቃበት በቃ የሆነ ሴክስ እንትን ማታስብበት ቦታ ማሰጠው ጊዜ ይኖራል በቃ ላይፍን ደስተኛህ አዎ በቃ ቅድሚያ የማትሰጠው ቦታ ላይ ይኖራል በቃ ልጅቷ ለኔ ለህይወቴ ደስተኛ ታደርገኛለች አታደርገኝም የሚለው ነገር መታሰብበት እድሜ ላይ ትደርሳለ ፈጣሪ ያድርሰን አሜን አሜን ያድርሰን እሺ በላንተ ምስቲ ንጨምራሰን ምን እርግጠኝነት ነው በነጋት እንደምትስማማ እርግጠኛ ነኝ ተቀራራቢ ስለሰማማ አካዳሚክ ጉዳይ ነው ብለን አልፈናል እሺ ከሴ ልጅ በጣም የምትወዱት ፓርት ከቦዲ አካሏ ላይ በጣም የምትወዱት ፓርት ምንድነው ካንተ ጀምር እኔ ጸጉሯን የሴት ልጅ ጸጉር በጣም ይማርከኛል ለሚባለው አጭር ጸጉር አይመችም አጭር ጸጉር አሉት አሃ መላጣ መጨራሽ ኮንሲደር አታደርግም ጭራሽ ማለት ነው መላጣ ነው እና አይኖን
አይን እና ጸጉር ማለት ነው። አንጋራ ሰው አይመችም ነው። እልዩ ታይ። እሺ። እኔ እግርና ያው እግርጅ ትርስ ደስ ይለኛል። አልበዛም? እግርጅ የግርጣት ደስ ይለኛል። እግርና እጅ ፓኬጅ ዲል ነው። ፓኬጅ ዲል ነው። አዎ። ፓኬጅ ነው። ተከርሰኝ ያው እግር ተፈጥሮ። የተፈጥሮ። ኦኬ። እሺ ከሌለስ ብትተክል ግን ስቲል? ችግራ ብትተክል የሚሆን ነገር የለ? አይመጣም? አዎ። ነው የምቸኝ። እሺ። ይሄ የሁሉም ወንድ እንዳሳብ ነው መሰለኝ። እግር ግድ ነው። እግር ብዙ ወንዶቻችን ነው ያለው። ያው እውነቱን ነው እንግዲህ እግር በጣም ብዙዎቻችን ወዳል። ሌላ ፓርት ነው አይን ወዳል። በጣም የሆነ አይኑ አይሆነ ልብ ስልብ የሚያደርግ አይነት አይነት አይን ነው ማለት ቀድመህ የምታየው ኮንታክት እንትን ከአይኑ ጋር ነው የሚሆነው። አለ ልጅቷን ስታያት ፊት ለፊት ነው የምታየው አይኑ ነው የሚሆነው። እኔ አይንና እግር አያለሁ። ወዳለው ደሞ አረንጋ ሰው መጠራቁ ተጨመረት እግር እንት ጥፍር እየጨመረ ጥርስን እየጨመርከው አኔ ብየ መጀመሪያም ብያለሁ ጥርስ ብሏል ጥርስ ብሏል አ ፖስተር ምናምን ማለት እንትን የለንም አናገኘውም ቢሽ ጣልታ ነው አይደለም ቢኖራቸው ደስ ይለናል ግን አይኑ የሆነ ካንስ ሰጣ የሆነ ዳሌ ስትል ከላይ ታጣለ ከላይ በቃ የሆነ ከባድ ሆኖብን ነው በቃ እግር ወርደን አይን ከፍ ብለን ናይስ ናይስ እሺ ሜካፕ ወይስ ሜካፕ ምትቀባ ሴት ወይስ ማትቀባ ሴት ማትቀባለሽ ሲባል ይሄ ጎበዝ የሚያምርባት ምትቀባ ወይስ ምንም አትቀባ እኔ ምንም አትቀባ ሁሌ ነው ምለው ለህቴ ምን ነገራታለሁ አልወድም ደላ ምንም ብጨራሽ ቢያምርባት ምን አለበት ይመረባት ግን ያው በራሷ ቀላል ነገር በቃ ቢያንስ ቀንድቧን ተቀንድባ ምትቀባውን ቻፒስቲክ ወይ ሊፕስቲክ በቃ ከዛ በላይ አለቀ እኔ እንደዛ ነው እንትን ምን ግን ካማረባት እና ከስንታንዴ ብትቀባ ከስንታንዴ ማትፈልግም ያው ለሰርግ ብቻ ሰርግ ላይ ብቻ እሺ ሌላ እኔ እስማማኝ ኦኬ አም ሶሪ ይማርሽ እናቴ ያኑራችሁ እሺ አንተ ስንት አስባለህ እኔም እንደሱ የሱ በሱ ሐሳብ ነው እስማማው ማትቀባ ግን አንድ አንድ ኦኬዥናሊ ብትቀባ አይ ዶንት ማይንድ ኦኬ እሺ ብራዘር እኔ 50 50 ነኝ ምክንያቱም እንዴት ነው ተቀብቶ የሚያምርባት ካላችሁኝ ተቀብቶ ይመርባት ደስ ይለኛል ምክንያቱም እኔ ተቀብቶ አማረባት ማለት ያቺ ልጅ የሚያምርባት ነገር አውቃለች ሲሆነ ሜካፑ ትክክለኛ ለሷ ነው ማለት ሄዶባታል ማለት ነው ግን ያለ ሜካፕ ደሞ እንዲ ቆንጂ ብትሆን እመርጣለሁ እሱ ነው ግን ያ ሜካፕ አትቀባም ብዬ ደሞ እንትን አለም አልከለክልም ብቻ 50 50 ነኝ ያንንም አልጠላም ብትቀባም ባትቀባም ብቻ የምትቀባው ነገር ከሷ ጋር ይመር ይሄድባት ነው ማለት እና መሰከናለን ተባረከም ይሄን መልስ ነበር የፈለግነውኛ አሜን አሜን አይ እንደዛ ሳይሆን አላቅም ያው ሚዲያ ላይ በብዛት ያሉ ሴቶች ይቀባሉ ግድ ስለሆነ ማለት ነው ግን በኖርማል ህይወት ሁሌ መቀባት አያስፈልግም አክቹአሊ ብዙ የሚቀቡ ሴቶችም እኔ በኔ ኤክስፒሪየንስ ቢያንስ ከመቶ ከሚቀቡ ሴቶች 90 ምናምን የሚሆኑት አያምርባቸው ፐርሰናል እንጂ ራስን መጣልም አይደለም ሲጀምር አላ መቀባት ሜቢ አሁን ራስን በመንከባከብ ሴንስም ልታዩት ይችላልላ ማያምርባት ከሆነ አንዳንድ ሰዎች ለምሳሌ ቀይ ሊፕስቲክ ምናምን ማያምርባቸው ሴቶች አሉ ግን በቃ ስቲል ወይ ትሬንድ ለመከተል ወይ ምናምን እንደዛ ከሆነ ያ የራስ ላይ ዳሜጅ ምናምን ማምጣት ስለሚሆን ቢቀርብ አይነኝ እሺ ይሆንልክ ዞሮ ካማረባት ተቀባ ካላማረባት ይቀር ነው ያንተ ሂርስታንድ ኦኬ እሺ ሌላኛው ደግሞ ወንዶች በቃ ሁሉም ወንዶች የሚያሹት ውሸት ተመሳሳይ ውሸት ንገረኝ እስቲ እርስ በርሳችሁ ጋር አሁን ለምሳሌ ልትሉት ምን ሁሉም ወንድ ጋር ቢሄድ ሊዋሽኝ ምን ይሹት ተመሳሳይ ውሸት ያው ያ በፊት ጓደኛዬ ጎርታኛለች ተመሳሳይ ነው ናይስ ታጠቅም ያለው ማለት አይደለም እንግዲህ ያው እሱ ብቻ ሳይሆን የመጀመሪያ ይንሽ ፍቅር በለፍቅር አዎ የምር ሶድ ሴት ሳፈቅር ጓደኛ አንቺ ነሽ የመጀመሪያ አዎ
እሺ አህመድ ጋስ ናኒ እንጂ አኒ እነሱ እንግዲህ በድሜ መጣ ወቀጥ ያለ አብዛኛው ያው እና ተጠቀምኩትም ግን ያው አቤ ደካ ወቃችሁ ታዲያ አይ ማሚሉ ስለጠይቅና ቀረባችን ይነግረና አይ እንዴ ቀረብ ይነገረኝ እሺ እሺ ላይክ ባውን ኤጅ ላይ 22 ላይ ያው በዚህ ኤጅ ላይ አንድ ወንድ ነው ፕሩቭ ለማድረግ ይሞክራል ብዬ የማስበው ነገር ወደፊት የሚጠቅመው ነገር አሁን ለምሳሌ መስራት አለ መስራቱን ሴት ማውቅ ትፈልጋለችና ስለዛ ነገር በአረግም ሊዋሽ ይችላል ለምሳሌ አሁን በቃ ኒ ትምርቴ ላይ ምናምን በደንብ እንተናላለው ምናምን ብሎ ሊዋሽ ይችላል ወይ ደግሞ ሜቢ ቢዝነስ ምናምን ተፈተፍላለው አለ ብቻ የሆነ ፊውቸር አለኝ የሚለው ነገር ፕሩቭ ለማድረግ ሊዋሽ ይችላል አንቺ ተበልተና ተበልተና ማለት አስበላን ይላል እሺ so when did like he agul lucrasi mokerna like actually ሳይፈልገኝ ሲቀር እንዴት ነው የምለየው like እየኮራብኝ ነው like በደንብ አፕሮች እንዳደረገው ፍቅር እንዳሳየው ወይስ actually አይፈልገኝ የሚለው እንዴት ነው የምለየው exactly በጣም እዚሽ ጋር በተናርጓት ዘርዘር የሁሉም ሴት ጥያቄ ኦኬ ማለት እየፈለገኝ ነው እንዴት ነው ይፈልገኛል አይፈልገኝ የሚለው እየፈለገኝ ኩል አክት ያደርገብኝ ነው ከረረ ወይስ የምር ማለት የምር ማልፈልገኝ እንዴት ነው የምለየው ሲኮራብኝና የምርም ሳይፈልገኝ አይ ወንድ ልጅ እኮ ሲፈልግ ቢኮራም ባይኮራም ያስተውቃል አይደል አስተያየቱ ራሱ ምናምን ለምሳሌ የኮራ ለመኩራት ራሱ ቢሞክር በመሃል ሰራቅ ምናምን አርጎ ከልሽ ወንድ ልጅ ያስተውቃል ለምለው ቢኮራም አ መፈለጉ ያስተውቃል ከፈለገ ያስተውቃል አለመፈለጉ እሱም እንደዛው አለመፈለግ በቃ ኮምፕሊትሊ አንቺ ለሱ እዛ ከባቢ ላይ የለሽ ካልፈለገሽ ወይ ደግሞ ለምሳሌ ብዙ ጊዜ ስቴሪዮታይፕ ነው ይሄ ግን የሴቶች ቀልድ ያስቀም ምናምን ይባላልላ ቀልጂ ምናምን ስትቀልጂ ምናምን ከሳቀ በቀልድሽ ቁጥር ከሳቀ ይፈልገሻል obviously ግን በማያስ ቀልድ ምናምን ነገር ኮስተር ካለብሽ ወይ ምናምን አረና አስቀሉ የራስ ጉዳይ ታስቀልሽ ማለት እሺ እንግዲህ ተመርቶ ትጅበታል ማክተት ነው ከዚህ አይ ካልፈለገ አልፈለጉን ይገልጻል ብዬ አስባለሁ ምክንያቱም ወደ ሌላ ሴት ይሄዳ ያው እሷን ያገኛት እየፈለገ ግን ማለት ነገናኛቸው አይነ ስቲዩሽ ለብን ለክስ ተመሳሳይ የሥራ ቦታ ላይ ቢሆኑ የምሳሰሉት አለማኛት አይችልም እሷን እና እንዴት ነው ይገጥ በቀን 3 4 ቴል ይገጣጥሙ ይችላሉ ግን ስቲል እንዴት ነው እንደማይፈልጋት የሚያሳውቀው አላቅም እሱ ምናልባት ሊኮራባት ይችላል እንደዛም ሲያስብ የፍቅር ጥያቄ ጠይቀው ነው ግን እንደዚህ የሚሆነው አኔ ሲመስለኝ እንዴት ነው መፈለግ ከፈለጋት በቃ በርግጠኝነት የሆነ ሙቪ ያረጋል የሆነ እሷን የሚያገኝበት በተደጋጋሚ የሚያገኝበት ወይም እሷ ጋር የሚገጣጠምበት ነገሮች ያመቻቻል በርግጠኝነት ወንድ ግን ምን ይሆነ ቃል አይደል ያጨረሻይ ፈልጋታል ኦኬ እየኮራባት እንዴት ነው እንደዛም ቢሆን ኩራት ይዞት እንዴት ነው ከሷ አይን አይጠፋም እሺ ከራሴ ነው ባለ ከአከባቢው ላለመጥፋት ይሞክራል ብዙ ሰዓት ብዙ ጊዜ ላይ አይኑ አስጠ ለመግባት ይሞክራል ኮርቶም እየኮራ ማለት ነው እንደማይፈልግ አክት ያደረገ ግን ብዙ ጊዜ ላይ ከዙሩ አይጠፋም እንዴት ነው ሳያያት ያያየችው እንደሆነ ወይም እንድታየው ምናምን ነገር ያን ነገር ሙቮች ያረጋል ካልፈለጋት ግን በበርግጠኝነት የለም አተካባቢውም አታገኝም ሌላ ወደሚፈልገው ሴት ነው የሚሄዱ ይሄ በርግጠኝነት ወንዶች እንት ነው እሺ ዳዊት ዛሬው ቀጥ ነጠቀ እሺ አስበላ ብሮቹን እንትን ቀደም ሁላችሁም ኢንኮመን ያለን የሴት እግር እንወዳለን ብላችኋል ግን ለምን እንደምትወዱ እንጂ ለምን እንደምትወዱ ግልጽ አይደለም በነገራችሁ ላይ ምንድነው ያለው እዛ ጋ ለምን እግርግር ለመጃ ነው የሚያከለክለው በቃ እንዴት ነው የግሩበት እናንተ ነው ፍቅር እንትን የሚጨምረው እቺ ሴት በቃ ከቆንጆ ታርካ ያሰልፋታል ቢባል ዊክነስ ነው በቃ አብረን ስንወለድ የተወለደ ነገር ነው መሰለኝ እርግጠኛ አይደለም ግን ድንገት ዊክነሳችን ነው የሆነ ታይም ድረስ እኮ ይሄ ነገር ለኛ ምንም ማለት አልነበረም ነበር አይደለ ከኔ ሆነ ማቹዶና ሌቭል ላይ ስንደርስ ስናየው የሚያስደንግጠን ነገር ሆነ እኔ
አብሮን በቃ ተወልዶ የመጣ ነገር ነው ድገት የሆነ ሰዓት ላይ ነው ያሀፕን ያረገው ነው የሚያስበው እንጂ ያ የሆነ ምክንያት እንኳን በግልጽ እንደዚህ ይሄ ነው ምክንያቱ እንኳን አንደለም ግን ካማራ በቃ ውብ ነገር ነው እንዳልነው ያው yes yes that makes sense እሺ እሺ አንድ ጓደኛዬ የሆነ እንትን አለኝ እና ከስር ነው ያያት ወተት መሸጫ ቤት ውስጥ ነው እግራን ያያት ተመረ ነውና እርፋለሱ ሩብ ቀን ነው ገባና የጾም ወተት አላላት እኔ ያለው ያው መፈራታችን ነው ማለት ይገባ እና አንዳንዱ እንደ ነው ይተሰጣለ አይ እኔ እንኳን እንደነሱ ያክል የገር አድናቂ አይደለሁም ግን ባያስጠላገር እኔም አመርቃለሁ ማለት የጾሞታት ገብቻል ጠይቀም ግን ያው እግሮ ባያስጠላ ይመርጣል ትልቅ ተርን ኦፍ ነው እግር ሲያስጠላ ስለዚህ እኮ አንተ ጋርም አለ ማለት እኮ እኔ ከላገር ያለኝ ካምሲ አረገ እዚህ ነው ተጀምሮ ካለ እሺ እሺ አንዳንድ ጊዜ ብዙ ጊዜ እህታችሁ ላይ እንዲደረገ ማትፈልጉት ግን ምታረጉታ ለምሳሌ ሴት ማሸት የሚያሻት ባል ባይኖር አደስ ይላችኋል እህታችሁ ግን you guys still ታሻላችሁ እንዴት ነው ማለት ጥያቄው ግልጽ አይደለም መሰለኛ አሁን እናንተ ለጓደኛ ማለት የፍቅር ህይወታችሁ ላይ ምታረጉት ነገር አለ ግን ከክፋት አስባችሁ ላይ እንችላል ግን still ታረጉታላችሁ ግን እህታችሁ ባለቤቷ እንዲባረግን ደስ ይላችኋል ያ እና እንዴት ነው እንዴት እናንተ ምንድነው የሚሰማችሁ በዛ ሰዓት እንዴት ነው ሌላ ሰው ለቀላሉ ነው ታችሁ ላይ የሚከብደው የመስገም ጀስት ጥያቄውን በተረዳችሁ በመልኩ መልስልኝ እኔ ያው ሶስተቶች አሉኝ በጣም አስባለሁ በዛ የነ ነገር ወንድ ልጅ ባለት ዳሮ ነው ሌላ ሴት ያ የማይ ነው አላላቀም እሱ እና እኔ ማረግ ማልፈልገው ነገር ጓደኛ ያያለኝ ሌላ ሴት ማየት አልፈልግም ያቺ ልጅ እንደህት ይማሰባለብኛ ለከነ እህቴስ እንደዚህ ብትሆን በያስባል የኔ ነገር ለከነ ግን ስቲል ቀላል የሚባሉ ነገሮችም ቢሆን አሁን ለህት ባል ሲሆን አይሆንም ብለ ምትላቸው ግን አንተ ምታረጋቸው ነገሮች አሉ። እነሱ ላይስ እንዴት ነው ያለ ነገር ነው? ያው ነው ወደ እህቴ አደላለሁ። እኔ ባረገውም እህቴ እንዲደረግበት አልፈልግማ። በቃ ይሄ የወንድምነት ነገር ነው ይሄ። አዎ። እሺ። ወደ ወንድሜ ሊድ እኔ ጋውን ጊዜ ሰጣይም ወይም እንዴት ነው ጓደኛ ልጅ ልበል ለምሳሌ ከዛ የሆነ ቀጠሮ ይኖረናል ወይም መገናኛ ልክ እንደ ዴት ቀጠሮ ይኖረናል አብረን እናሳልፈው ጊዜ ምናምን ተጥቻታለሁ ግን ከሷ ጋር እንግዲህ የሳምንት ወይም የቀደም ብሎ ያዘ ቀጠሮ ሆኖ ጓደኞቼ ከደወሉልኝ ግን ሰርጆ ሊሄድ ይችላል እና ያ ነገር ጓደኞቼን አስበልጣለሁ እና ሞር ከጓደኞቼ ጋር በግሩፕ ያሳለፍነው ምናሳልፈው ጊዜ you know አይኔ ላይ ይመጣው ኢቭን እነሱ ቆጥ ቼሷ ጋር ቢሄድ ያ ነገር አምሮ ላይ ይመጣልና ለሷ አንዳንድ የሆነ ጊዜ ያልሰጠውት ማልሰጣት ነገር እህቴ አሁን ብትሆን ወይም ጓደኛ እንደዚህ የሚያደርጋት ይሆን የሆነ ያ ነገር የሆነ ፊል ያስደርገኛል ለምር ቁም ነገር ይደብረኛል ራሴ ግን ማቆማን መቆጣጠር አልቻልኩት ነገር ስለሆነ ኦኬ ያስቀላኛል ማረግ አረጋውለው እስቲ አረጋውና ግን በኋላ ላይ በቃ ወይ እሷን ከሰረስኩባት በኋላ ምን አንተ ካልኩኝ በኋላ ለምን እንደዚህ አርኩብ የምትጸጸተበት ነገር ነው ኢቭን እሷን እንኳን አግኝቻት ጓደኞቹ ጋር ይጃት ቢሄድ እሷ ካሪ ነጃ ብቻ ጊዜ ማሳለፍ ፈልጋ እንዴት ከጓደኞቹ ጋር ባትሮ እኔ ብቻዬን ፈልጋይ አብሬ ይጃት ሄዳለሁ በቃ እነሱን ጋር ላለማጣት ስለ እነሱ ጋር አብሬ መሰልፍ ጊዜ ላለማጣት ስለ አዎ ያ ነገር ይሆነ ሲደብራት ያዩ አይና ፍቷል ላይ በቃ ባልገባው ለምን እንዳረኩኝ ይላለሁ ለዛ ያ ማረጉን አታቆምም ግን ስቲል ጥሩ ስሜት ግን እንዲሰማ አረጋግ ጥሩ ስሜት እንዲሰማኝ አረጋግኝ ማቆምበት መንገድ እየፈለኩ ነው ግን ሱስ ነው ይሄ ሱስ ሱስ ነው ኦኬ ጓደኞቼ ሞድስ ሱስ ከሆነ ይሆናል እሺ አመድ አይ የኔ ሀሳብ በእነሱ ተገልጿል እሺ እኔ ጋር አይ ቲንክ የመጨረሻ ጥያቄ አለ ሶ ፍቅረኛ ይዛችሁ ከዛ እሷን ቀላል ሴት ናት ዝም ብላ ካገኘችው ጋር ሴክስ ታረጋለች ብላችሁ ሳታስቡ ከሷ ጋር ሴክስ የምታረጉበት ጥሩ የሚባለው
ግዜ ስንት ግዜ አብራችሁ ቆያችሁ በኋላ ነው ከብታችሁ አላጠያቂም ኢዚ ማትባለው ሴቷ ፍቅረኛሞች ሆናችሁ በስንት ግዜ ሴክስ ብታረጉ ነው ከሶሳይቲ ላይ ያ ነገር ስላለ ማለት ነው እኔ በጊዜ ገደብ አላስቀምጠውና ግን ጓደኝነትውን አብረናን ላይክ ብዙ ግዚያትን ከሶስት ግዜ በላይ አብረን ተዝናንተን አብረን አምሽተን ነው እንዴት ነው አብረን በጣም ቺል አድርገን ምንም ነገር ሳይፈጠር ከሶስት ግዜ በላይ በተከታታይ አብረን ካደርን ከዛ በኋላ ቢፈጠር እኔ ሴቭ ነው ላለው ሶስት ጊዜ ምንም ሳይፈጠር አብረን ካመሸን በኋላ ማለት አብረን ካደርን በኋላ ከሶስት አዳሮች በኋላ ቢፈጠር በቃ ሲዘ እንዴት ነው ነገር በቂ ነው ላለው ግን የጊዜ ገደቡን ከሷ ጋር ያለኝ ግንኙነት እንትን ይወስናል ይያስባሉ አሪፍ ነገሩ አው ካዳር በፊት ብዙ መገናኘት ስላለ ስቲል ቆይታቸዋል ማለት ነው ያስኬዳል እሺ ያው አንድ አመት ግዴታ አው ረጅም ጊዜ አንድ አመት ነው ያው ተውቁም ምናምን ይባል ነገር አለ ይሄ ፍቅር ወደ ትዳር ከሄደ ማለት ነው ኦፍ ኮርስ ያንዳንድ ፍቅር የሴክስ ብቻ ሊሆን ይችላል ወደ ትዳር ከሆነ ግን አንድ አመት ከዛም በኋላ በተውቅ ወደ ትዳር ሊገባ ይችላል እንደዛ ብዬ ነው ማለት ካንድ አመት ከቀደመት ገምታታለ አይ አንድ አመት መቆየት እኮ አሪፍ ነው ቆንጆ ነው አይ አንድ አመት ሰዓት ሙሉ ብታረጉ ግን ያስገምታታል ነው ወያ ጉዳት እኔ እንኳን ትወርድብሃለች አዎ ግን አንድ አመት ይሄን ያለ ከባድ አይደለም ይሁንሽ አህመድ ጉድፈላ አይ እኔ በአመት ወይ በወራት ማስቀመጥ አልችልም ግን እሷ ስለኔ መጀመሪያ ምን አውቃ ነው እዚህ ደረጃ ልትደርስ የፈቀደችው አለ አይደለ ስለኔ ምን ታቃለች እኔ ስለሷ ምን አቃለሁ እና ያ እንግዲህ ምን ያህል ጊዜ እንደሚፈጅ አላቅም እንደ ኮንታክት አውራችን ነው እንግዲህ ሶ በየቀኑ ምን ገናኝ ምናም ከሆነ ጊዜው ሜቢ ሊያንስ ይችላል አንድ አመት እንኳን በምንም አይነት ኬዝ እኔም ይፈጅ አይመስለኝም መቼም አንድ አመት ሙሉ ምንድነው ይሄ ማለት እኔ እንጃ አንድ ሰው ልጅ ሁለት ወር ምናምን በደንብ ካወራ በደንብ ስለ አንድ ሰው በደንብ ብዙ ኢንፍሬሽን ይኖርሃል አትሊስት አይደለ እና ስለ እኔን በቃ አለ ከኔ ሰዓት ገምታትም ሁለት ወር ሶስት ወር ብታለጥ በኋላ ብታደርጎ አስገምታት ሚያስገምታት ጊዜ ላንተ ይሆን አንድ ወር ሁለት ሳምንት ሶስት ሳምንት ነው አኒ ላልገምታት ይችላል አንድ ወር እንደ ቅርበታት አዎ ምክንያቱም በጣም አንድ ሰዓት ተላል እሺ በዴት እንኳን ምን ቆጥረው አቨሬጅ ምን ያህል ጊዜ ተገናኝተን ማለት ነው ዴት 10 15 ዴት 15 ዴት በስ በቀን ዴት ይወጣል በቀን በቀን ባይሆንም ግን ቢያንስ 10 ጊዜ መገናኘት በየወሩ ቢሆን አመት አለፈ ማለት ነው 10 ወር እንዴት ነው በወር አንዴ የምታገኛትና ፍቅር እሺ በሳምንት አንዴ እንኳን ቢሆን በወር ውስጥ 4 ሳምንት አለ 10 ማለት ኦልሞስት ከሁለት ሳምንት ምናምን ቀን በቃ በሳምንት ሁለቴ እናርግለትና በሳምንት ሁለቴ እንኳን ቢሆን በሁለት ወር አይቱ ያስኬዳል በርታ ግን ልጅጋ ነው በሽታም አለ እሺ በተለምዶ ሴ ልጅ ከወንድ ልጅ በቁመት ስታጠር ነው የሚፈልገው አይደለ እናንተ ከናንተ ቁመት ከምትበልጥ ሴት ዴት ብታረጉ ምን ይስማማችኋል ታረጉታላችሁ ያረጋውስ ብታዩ ጓደኛህን ራስ ያረጋ አርጋችሁ ታቃላችሁ ወይስ ብዙ በቃ ጓደኛህ እንደዛ ጠብሶ ሰፖርት አርጋሃል ተቃውመሃል አፋተሃል አይ ጓደኛዬ የራሱ ፍላጎት ነው እ? የለም አይ እስከማቀው የለም ቢሆን ግን ቢሆን አልቃወሙ የሰልሽ ፍላጎት አጭርም ሊሆን ይችላል ረጅም ሊሆን ይችላል ፍላጎቱ ኦኬ ግን እኔ እኩዬ ብትሆን እኩመት እኩልብን ነው ወይ ብታንሰኝ ነው የምመርጠው ረጅም አልፈልግም ኬሚስትሪ ምናምን የለውም ዩ ጀስት አትወደውም ነው መርዘሟል አዎ አልወደውም ወደ ላይ ማየቱ ደስ አይልም አረ እሺ ምንም ጥያቄ የለውም በቁመት ትነስ እንጂ ማለት በሆነ እንዴት ነው ብዙ ሀጉ በቀላሉ ነገር እንኳን እንዴት ነው ስትተቃቀፊ ወይ ስታቅፋት ስታቅፍ አሎ አረ ብዙ እንትኖች የማይመጡ ነገሮች አሉ ለከን ልጅታንም ጎባጣ ማረክ እንጂ ምቾት የሚነሳሽ ነገር ቀላል ነገር ብታሰበው ነገር ምቾት እየነሱ ይመጣሉና እየነሱኝ ይመጣሉ ወይ ነሽ ለሌላው ባለው ለኔን እየነሱኝ ይመጣሉ ስለዚህ
እኔ ቁመት እኩል እንኳን ባትሆን ትንሽ ይብታንሰኝ ነው ማለት ነው። አሪፍ አሪፍ። እሺ አንተስ? እኔ ከነሱ ይለያልኝ ያሰብ ምክንያቱም እኔ ምንም አይመስለኝም ከኔ ብትረዝም እሱ እንዳለው ሜቢ እንግዲህ እኔ ዴት አርጌ አላቅም ከኔ ምትረዝም ሴት ግን ባደርግ ኮንፈርት ይነሳኛል ብዬ አላስብም ለማቀፍ ምናምን መለማመር ነው በቃ አንዴ ኤቭሪዴ ጂም ነው ቆማት ለማጨመር ማለት ጓደኞችም አሉኝ አክቹሊ ከነሱ ምትረዝሙ ልጆችን ዴት የሚያደርጉ እንዴት ነው ማቀፉ ምናምን እንደራራ ሪሌሽንሺፓቸው it's as normal as anybody's relationship all right menum yetelaye baka ya yamatabacho chigir yellem so meni bezawi selamayo leni chigir yellu maqafo biqirbet no yetene shi yaskida shi nandi mecharasha demo ከሴት ልጅ ተርን ኦፍ ፖይንታችሁ በቃ እይ የምትሉበት ከሴት ደበረችኝ ደበረችኝ ተመችታይ ነበር እንዴ ስታረግ አይሆን እንዴ አራት እንዴ አረገች ደበረችኝ ዘጋችኝ ዘጋችኝ መቼ ነው ምስታረግ ነው አለባበስ ነው ድርጊት ነው ወሬ ነው አበላል ነው what common የምትሉት ወንዶች ጋር ማለት ነው እሺ አህመድ ጀምራው ድርጊት ነው የሚባለው ድርጊት ይመስለኛል ግን እኔ እንግዲህ አላቀም ለብዙ ወንድ ሜቢ ላይሆን ይችላል ግን ለምሳሌ ስለ ብዙ ነገር አላቀም የምትል ሴት አለ አይደለ ስለ ፖለቲካ ስናወራ አሁን ለምሳሌ ፖለቲካ ድንገት ኢሹ ሆኖ ቢነሳ አላቀም ሌላም ነገር በቃ አላቀም ለቀውና ዓለም ላይ ስለሚከየር ነገር ምንም ነገር በቃ አላቀም ክሉ ከሌለ የሆነ ቁም ነገር ለማውራት ስለፈልግ እንጃ ምናም በቃ ወቀቷ የሆነ መዝናናት ላይ ወይ ምናም ብቻ ከሆነ እሱ ትልቅ ተርኖፍ ነው የምትጨቃጨቅ ሲል የምትጨቃጨቅ ሲል እሺ እቺ ነገር አውርተናታል ከዚህ በፊት በነበሩ ቪዲዮቻችን ዝም ብላ ቋት ተጨቃጨቀ አይ ያርጋት ነው ምን አርጋህ ነው የምትጨቃጨቅ ያለ ምን ተጨቃጨቅ ሰማ አይ ስልክ እያወራሽ ምን አልባ ከኋላ ድምጽ ሰማ ማን ብራ በቃ ድርቅ ነው እንትን አው ኦኬ ያስኪዳ ያስኪዳ አረ መተማመን ማለት እዚህ አሃ ኦኬ እምነት ስታጣ በቃ እንትን ይልሃል አይ በሁሉም በቃ ወንድ ልጅ ይሉን ደስ ያረጋቸዋል ስልክ ይያርሽ ነው ማናት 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 አጠገብ ያለችው ምንም ነው ሲባል ያነት ነው እሺ እሺ አይ እንኳን ከፍቄ ጋር ይቀራረባል እንደዛው ነው ማለት በማንኛውም ሰዓት አብሬ ይሉን እንትለው ሁሉንም ሰዓት አብሬ ይሉን እንትሴት ኦኬ በይቨን በስልክ እንኳን 10 የምትደውል ሴት በቀን ውስጥ እንዴት ነው አሁን አሁን ድምጽ ሰምቼ አሁን አፈቀኝ አሁን አፈቀኝ 10 ደዘን ሴት ነው ተርኖ ፈክ አሎኮ ባይ ዘ ኢን ዲዛይን ነገር ደስ የሚል በታይ ማለት አሁንሽ ወይ ነኝ አፈቀኝ አሁንሽ ግን በየደቂቃው ሰን ያስጠላል በየደቂቃው ሰን ያስጠላል እና አክራፊ እሱን ጨምር አክራፊ ሴት አው ትንሽ በትልቁ በትንሽ በትልቁ መታኮርፋላ እንደዚህ አሁን ጥፋት ያለው ነው ጥፋት ነው በላ መታኮርፍ ሴት በር በጣም ወዲያው በቃ የሆነ ጋላ አማከርም ግራቀኙላ ላይ ያረረው ወሬው ትንሽ ካስቆረፋ ወዲያው ነው ወዲያው ነው እንተመለው መሰርዘው ከሷ ጋር ነው ያለው ኩርፊያ ኪዩት ምን ይሆንበት ታይም ኮል አንዴ ለመቅረጥ ሲሆን አንዴ ያ ለመቅረጥ ሁሉም ሲሆን ያስ አባብለኛ አይነት ነገር አንዳንዴ ደስ ይላል እሱ ቲክቶክ ላይ ያየሽ ኩርፊያ ነው ታክሲ ነው እንጂ ሌላ አይደለም ሪል ላይፍ ላይ ስመጪ አሉ በጣም እንደዚህ ይሆን አላቸው ባህሪዎች እንግዲህ የሚያቆሩ ራሳቸውን መንቀቀሉ ትንሽ ነገር አሁን በስልክ ተደውሎሽ ስራ ላይ ሆነሽ ይሆናል ምን ይሆናል ይሆን ነገር አሳይመንትሽ ቀርቶ ካላነሳሽ ደጋሚ አንተ ስደውል ለምሳሌ ጊዜ ደውልም በቃ ቁፋለች አቁፋለች እሷ ሲሻላት ነው መተወራ ይሄ በጣም በሽታ ነው ቢታ ከሙት ወይ ወላ ያው እንደው ተርሞ ፎንት እንትን አይ አርፍሽ መጨመሩት አለ ሌላ ያልጠየቅናችሁ ጥያቄዎች መጨመሩ የለም ግን በሱ ሐሳብ የሱንም የኔ ላይ ጨምሩልኝ ያላችሁ ነው አይደል ሴቶች ይሄንን ቪዲዮ አይታችሁ ባሪያችሁን አስተካክሉ ከስከስማችሁ እናስባለን አዎ በጣም ስለዚህ ጨርሰናል ይሄን ቪዲዮ አይ ነው ፈን ነበር በጣም በጣም ያ ፓርቲቱ ማይ ነው አሁን ደግሞ በቀጣይ እነሱኛን ይጠይቁናል ወንዶችን ወክለው ሴቶችን ወክለን ደግሞ እኛን መልሳለን በመሃል ያው ሰብስክራይብ እናምን ማድረግ እንዳትረሱ ላይክ አድርጉ በጣም እንደሚያዝናና እናቃለን ግን አላፊነታችሁን አትርሱ ሼር ላይክ እናምን ያረጋችሁ ኦኬ እንቀይራለን እንግዲህ እናንተ ደግሞ እኛን አፋጥጡን እንደተለመደው
ኡ ኔ ጭራሽ ሬዲ አይደለም ግን ኦኬ